السلام عليكم ورحمة الله وبركاته. مرحبا أركدشلا سلسلز كندني كاندماك سلام ጓደኞቼ ራሳችንን በቱርክሽኛ እንዴት አድርገን ማስተዋወቅ እንችላለን የሚለውን ትምህርት ይዤላችሁ ቀርብ ያለሁኝ ክፍል 1 እና ክፍል 2 እንደተጠቀማችሁ ተስፋ አደርጋለሁ። ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ እንዲሁም የደወል ምልክቱን መንካትም ጭምር እንዳትረሱ። የዛሬው ትምህርታችን ቀለል ባለ አቀራረብ ራስሽን ወይም ራስህን ራሳችንን እንዴት አድርገን ማስተዋወቅ እንችላለን የሚለውን ቀለል ባለ አቀራረብ ይዤላችሁ ቀርቤያለሁ። በመጀመሪያ ራሴን አስተዋውቃችሁና ከዛም አብረን እንለማመዳችኋል። በጣም ቀላል ናቸው። መርሐባ benim adım Ridwan. İtopya Habeşistan benim. Dese'de yaşıyorum. 21 yaşındayım. Gazeteci. ራሴን እኔ አስተዋውቃችኋለሁ። አሁን አብረን እንለማመዳችሁ። መርሐባ መርሐባ ሄሎ ወይም ሰላም። benim adım Ridwan. ሪድዋን በሚለው ቦታ ስሞቻችሁን በማስገባት ተለማመዱ። benim adım ሐሰን፣ benim adım ሰሚራ፣ benim adım ኢስሐቅ፣ benim adım ጫላ የተለያዩ ስሞችን በማስገባት ተለማመዱ። ስሜ ሪድዋን ይባላል። ኢትዮጵያ ሀበሽስታን ዴኒም። ኢትዮጵያ ሀበሽስታን ዴኒም ከኢትዮጵያ ወይም በቅንፍ ውስጥ ሀበሻ ነው የመጣሁት። የመጣችሁበትን ወይም የምትኖሩበትን አካባቢ ኢትዮጵያ በሚለው ቦታ በማስገባት መጠቀም ትችላላችሁ። ደሴ ያሽውሩም ደሴ ያሽውሩም ደሴ ያሽውሩም የምትኖሩበትን አካባቢ ለምሳሌ እኔ ደሴ ነው የምኖረው። ደሴ በሚለው ቦታ ላይ የምትኖሩበትን አካባቢ በማስገባት መጠቀም ትችላላችሁ። የርሚቢር ያሽንዳይም የርሚቢር ያሽንዳይም 21 አመቴ ነው። ስለ ቁጥሮች ክፍል 2 ላይ አለላችሁ። ሳላይ በደንብ ተለማመዷቸውና የሚብር በሚለው ቦታ የሚያቸውን ቁጥር በማስገባት መጠቀም ትችላላችሁ። ጋዜጠኛ ነኝ ማለት ነው። ወይም ደግሞ ጸሐፊና ደራሲ ከሆናችሁ ያዛር የሚለው መጠቀም ትችላላችሁ። አሁን ተመልሰን አብረን እንለማመዳችሁ። መርሐባ benim adım Ridwan. ኢትዮጵያ ሀበሽስታን ዴኒም ደሴ ያሽሩም 21 yaşındayım. ጋዜጠኛ ወይም ደግሞ ያዛር። አሁን ደግሞ የተወሰነ ክፍተት ጊዜ ሰጣችሁና ተለማመዷቸው። ለመጨረሻ ጊዜ አብረን እንለማመድ። መርሐባ ሰላም መርሐባ ሄሎ ሰላም benim adım Ridwan. ስሜ ሪድዋን ይባላል። ኢትዮጵያ ሀበሽስታን ዴኒም ኢትዮጵያ ከኢትዮጵያ ነው የመጣሁት። ደሴ ያሽሩም ደሴ ነው የምኖረው። የርሚቢር ሽንዳይም 21 አመቴ ነው።
ጋዜጠኛ ነኝ ክብሯትና ክብሯን የዛሬው ትምህርት ይሄን ይመስል ነበር ሐሳብ አስተያየት እንዲሁም ያልገባችሁ ነገር ካለ መጠየቅ ትችላላችሁ ሐሳባችሁን ኮሜንት ላይ አስቀምጡልኝ ቻናሉን ሰብስክራይብ ማድረግ እንዳትረሱ የዛሬው ትምህርት ይሄንን ይመስል ነበር ስላዳመጣችሁኝ አመሰግናለሁ ሆሽ ቡልዱክ ጉሌ ቻው ደህና ሁኑ